ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ እንዲል በተመኘ? ያስታውቅብኛል የተገለጠ ነው ያንተ መልካምነት። አጀመረ ክብር የሆነ ኃይል የሆነ ቅባት የሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ ፍቅሬን የምገልጥበት አንድ አለ ስጦታዬ። ይኸው ዝማሬ ልማድ ነው ከፍ ማድ ከብር የምታከብር ተቢያራክፍ መሸላለም ማብቃት ለቁም ነገር ስንቱ አረፈ እፎ እያለ ወደ አንተ ሲጠጋ አመለጠ ባንተ ጉልበት ከጠላት መንጋጋ። ይችላል እግዚአብሔር ቋጠሮዬን መፍታት። በሏ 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 በሏ። ይችላል እግዚአብሔር የእኔን ነገር መፍታት። ምነው ይበጃል ወይ ዝም ማለት? ምነው በሕይወት ኑር ተፈቅዶለት? ምነው ግዴላችሁም ግዴላችሁም አንድ ደቂቃ መዝሙር በሉት። ምነው ያስታወቀብኛል የተገለጠ ነው ያስታወቀብኛል ሰው ሁሉም ያየው ነው ያስታወቀብኛል የተገለጠ ነው ያንተን መልካምነት አልችል ደብቀው። ክብር የሆነ ቅባት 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 ኃይል የሆነ እዚህ እንዳደረሰኝ ምልክት ልሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ ይኸው ዘማሬ እስቲ እልልታ ጭምጨባ ከሙዚቃው ጋር ነበረ ምርጫዬ። ያ የመከራው ዘመን አለፈ ንገሯ ምርኮ መጣልኝ እየጎረፈ። የሐዘን ካባ ከላዬ ወልቋል። አንተ ተናገራ ከሰቢያኗ ተናዛባል። በቃ ሲለዋ በቃ ገደብን አበጀው። ያስለቀሰኝን ሁሉ ለበጎ ለወጠው። እፍታ ብሎ ፈቶኛል በደስታ ልቀኝለት። ይሁን ያለው ይሆናል ከልካይ ተውባ የለበት። ይኸው ምስጋናዬ፣ ይኸው ጭብጨባዬ